ዜብራ ላይ ነው የተጠየቁት መሰለኝ አላረስተውታል ቃላብ እንዴ ነህ ሰላም ታናሽ ነህ ምንድነው የምትሰራው ተማሪ የት አዲስ ዩኒቨርሲቲ ኤክስቴንሽን የት ነው ሰፈራችሁ አብነት ሰባተኛ ብዙ ወዳጆች አሉኝ ወደዛ አካባቢ አብነት ሰባተኛ ታዋቂ ስም ነው በጣም በአብዛኛው የቡና ደጋፊ ናቸው አይ የቢስም አለ ወደ እነሱ ብቻ አይ የኔ ጓደኞች አጋጣሚ ቡና ደጋፊ ስለሆኑ ነው እሺ ክላስ እንዴት ነው ምንም አይል ትገባለህ ብዙ ጊዜ አይ ያረ አይገባ እሺ 25 ሰከንድ አለን የቤት መብቶች ምን ሲያደርጉ ቀኑን ሊያሳልፉ ይችላሉ ቁጭ ብለው የሚቀበር ነገር ጥራ ቆሻሻ ፊልም ከማየት በፊት ስለ ፊልሙ ማወቅ የምትፈልገው ነገር ምን ሊሆን ይችላል ታይሙ መኪና ስትነዳ ምን መጠንቀቅ አለብህ ትራፊክ ራሱ የቤት መብቶች ምን ሲያደርጉ ቀኑን ሊያሳልፉ ይችላሉ ቁጭ ብለው የሚቀበር ነገር ጥራ ቆሻሻ ፊልም ከማየት በፊት ስለ ፊልሙ ማወቅ የምትፈልገው ነገር ምን ሊሆን ይችላል ታይሙን መኪና ስትነዳ ምን መጠንቀቅ አለብህ ትራፊኩን ራሱ ትራፊክ ፖሊስ ሻውን 50 ሰዎች አሉትን እንስቲም የቤት መብቶች ምን ሲያደርጉ ቀኑን ሊያሳልፉ ይችላሉ አንደኛው ምግብ ሰሩ ሁለተኛው ቤት ሲያጸዱ ሶስተኛው ልጅ ሲንከባከቡ አራተኛው ቡና ሲጠጡ የሚቀበር ነገር ጥራ አንደኛው ሰው ነው ሁለተኛው ቆሻሻ ሰው ሲባል ያው ሬሳ ለማለት ነው መቼም ሲሞት ነው እንጂ ሰው ሁለተኛው ቆሻሻ ነው ሶስተኛው ፈንጂ ነው አራተኛው ጥፍር ነው ጥፍርና ሰው ላይ ነው ጥፍር ያለው ግን ፊልም ከማየት በፊት ስለ ፊልሙ ማወቅ የምትፈልገው ነገር ምን ሊሆን ይችላል አንደኛው ተዋናዮች ነው ሁለተኛው ርዕስ ነው ሶስተኛው ታሪኩ ነው አራተኛው ዘውጉን ነው መኪና ስትነዳ ምን መጠንቀቅ አለብህ አንደኛው አልተመለሰም ፍጥነት መጠበቅን ማወቅ ያስፈልጋል መኪና ስትነዳ መጠንቀቅ የሚያስፈልገው ትራፊክ መብራት ነው ሶስተኛው ቀበቶ ማሰር ነው አራተኛው ትራፊክ ፖሊስ ነው ትራፊክ ፖሊስ ሶስቱን ለመቆጣጠር ነው ዘይተከ የቤት ቴሌቪዥን የቤተሰብ ጨዋታ ነው በቤት ቴሌቪዥን ብቻ ሁላችሁም ትመጣላችሁ በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው ከፍ ያለ 4-wheel drive መኪና እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መኖር ይችላል ምክንያቱም ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ ዮሴፍ ቤተሰቦች 76 ነጥብ አምጥተዋል 76 ነጥብ አምጥተዋል የወይዘሮ አሰር ቤተሰቦች 80 ነጥብ አምጥተዋል 6 ነጥብ ያለው አለ 6 ነጥብ ያለው አለ ወይስ በጣም ነው ሰግሬ ንገታ በርታልን እንኳን ማራማርኩሽ የቤት ቴሌቪዥን ነው የቤተሰብ ጨዋታ ነው በቤት ቴሌቪዥን ብቻ ሁላችሁም ተመጣጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4-wheel drive ከፍ ያለ መኪና እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ ባለ 3 መኝታ አፓርታማ ቤት የኖህ ሪል ስቴት ቤት አሁን በመልክት ነገሮችን በመግለጽ 25 ሺህ ብር የሚያስገኘው ቦታና ሰዓት ላይ ደርሰናል ዩኒክ ድምጽ ማውጣት አይቻልም መጻፍ አይቻልም ማውራት አይቻልም መጠቆም አይቻልም እሺ ሬዲ ነህ ሬዲ ዝግጁ መቅመስ
بربري قرط عوازة سنافج دابو بشاي بكرو بشاي ميتا كول ميك اب أشكا ميك اب أفوكادو كذي كمان ጥሩ ተቆራጭ ለከራበና እሺ مبرات ጨለማ كبريت شاما كبريت كراز ماشو جوز ماشو እሺ ماشو داقت عقبت عقبت አሁን ያጥሻል መንገድ ላይ አቀበት ይሉሻል ደሞ እሺ ሜትር ቦንዳ ሜትር መለካት መሜትር እርዝመት ሜትር መለካት ካሬ ስፋት እርዝመት ሬክታንግል ሜትር ትሪያንግል መለካት እርዝመት ሜትር ቦታ ملكات صفات متر صفات ارزمت 1 متر ጥሩ ነው በጣም አሪፍ ወይዘሮ አስቴር በጣም ቆንጆ እሺ እንቀጥል አዎ መሮጥ ሩጫ መሮጥ ማረፍ ዙር ሳምንት እሁድ ሰኞ ማክሰኞ ሮብ እሁድ ሰንበት ጉስ ሰንበት ቤት ሄዳለህ እንዴ ሰንበት ወጣ ሄዳ እሺ ማውራት በደምብ አንብበው በደምብ ካሽድሪስ መነፋነፍ ማኩረፍረፍ አስ አይደለም በደምብ ካሽድሪስ ጉንፋን ልብ ድካም ሳይነስ አምሮስ ቃር መነፋነፍ ማኩረፍረፍ መነፋነፍ ዝምተኛ በደምብ ካልኩሌት ተነፋነፍ እኮ ምንድነው ተነፋነፍ ነው መደባለብ ተነፋነፍ እኮ ሱሪውን እኮ ነው አይዞ ተነፋነፍ እሺ ቆንጆ ነው መጥፎ አይደለም እሺ እንቀጥላለን አራት ኪሎ ያሳ አዲስ አበባ ከሀገሮች ክፍለ ሀገር ደሴ ገጠር ደሴ ከሚሴ መቀሌ ጎንደር ባህር ዳር ጎጃም ጎጃም ሄዱ ብቻ ትሄዳላችሁ መኪና ይደርሳችሁ እንጂ እሺ ማለቅለቅ ይህ የቤስ ቴሌቪዥን የቤተሰብ ጨዋታ ነው በቤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4 ዊል ድራይቭ ኮፍ ያለ መኪና እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መኖር ይችላል ምክንያቱም ሽልማቱ ቤት ነው ማንንም ያልኖረበት የኖህ ሪል ስቴት ቤት ባለ 3 መኝታ አፓርታማ በምልክት ነገሮችን በመግለጽ 25,000 ብር የሚያስገኘው የወይዘሮ አስቴር ቤተሰብ ወደ 5ኛው ዙር አልፈዋል 2 ዙር ይቀራቸዋል
ለ25,000 ብር ያመጡት ነጥብ 150 ነው 150 ሲባዛ በ10 1500 ብር አላቸው 5,100 ነበራቸው አሁን ስንት ሆነ 6,600 ብር አላቸው እኔ ነፃነት ወርቅ ላይ በሚቀጥለው ጊዜ ቤቱን ይጀንቅ ማን ነው ሌሎች ሰዎች ዋው የኢቢኤስ 3ቱን ቻናሎች ማለትም ኢቢኤስ ኤችዲ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮክ ቲቪ መከታተል እንደሚችሉ ያውቃሉ የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮክ ቲቪ ያለ መቆራረጥ መከታተል ይችላሉ ሮክ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ ለበለጠ መረጃ ድረገጻችንን ይጎብኙ ኢቢኤስ ቴሌቪዥን